በኩረጃም ይባል በመንም ለማለፍ የሚደረጉ ሙከራዎች ከባድ ናቸው ያኔ ተቀነታቸው ፈጠር እቺን ለሻይ እቺን ለደፍተር ይያሉ የሚሰጡ ወላጆች አሉ። አይ በቃ እንግዲህ ሽማግሌዎች ምርቃት ካልሆነ በስተቀር እሱ አጥንቶ አይደለም ይገምታው አዳራሹን ባራቱም ማቅጣጫ ነው አይናቸው የሚያዩ ኢልሞስት ባህር ውስጥ የመግባት ያህል ነው እንግዲህ ከገጠር ወተን አዲስ አበባ መግባት። ሌላ ላይፍ መቀጠል ነበረበት። ገበሬ አልነበርኩ ወደዋል ባክ ቱ ግብርና። አቤት ይሄ ስራ በሰራው እያለ እንደሚቀና አምናለሁ። ፈተና ቢበዛበትም ያመነበትን የስራ ዘርፍ በጣም ይገፋል። አጣራሁና ኢቨን ለመኖሪያ የሚያዘጋጀውትን ቤት ሸጥኩና ስራው አገር ውስጥ ሰሪዋለሽ ጎረቤት አገር ትሄጃለሽ። ሰው በትንሽ ተስፋ ይቆርጣል። እሱ ግን ስለማይቆርጥ ያንን ወድለታሉ። ፈረንጆቹ ከአድካሚ ስራ እየወጡ ነው እየሄዱ ያሉት። አድካሚውን ስራ ምን ሰራው እኛ ነን። የትምህርት ባለሙያው አያሎ ጌታቸው ትኩረቱ በዋናነት የርቀት ትምህርት ላይ ነው። የሁለተኛ ዲግሪ ጥናቱም በኦፕን እና የርቀት ትምህርት መስክ ነው። የጀመርኩት በምንድን ነው? በጂኦግራፊ ሳይሆን በዚች በዲስታንስ ኤጁኬሽን ነው ማለት ነው። እኔ ሰራበታለሁም ብዬ አላሰብኩም። በቃ ሲምፕሊ ሲቪ ማዳበሪያ ብዬ ነው የተማርኩት እና ቅድስተ ማርያም ላይ ገብቼ ስራውን ስጀምረው እንግዲህ በራይ ተጎዳ ሰው አዲስ አበባ መግባት ለሱ ጽድቅ ቦታ ነው የገባው። ስራ ማማረጥ የሚባል ነገር አይታሰብም። እና ስራውን መስራት ስጀምር ዲ ለካ ይሄ ሙያ እውነትም አፕላይ የሚደረግ ነው እንዴ እያልኩ እየገረመኝ መጣ። በጣም ሰራው። በጣም የሰራሁባቸው ቦታዎች የተማሪ ድጋፍ አገልግሎት የሚባል የካውንስሊንግ እና የመማሪያ ማቴሪያል ዝግጅት ሞጁል ዝግጅት ላይ ነው የሰራሁት። እና በጣም ሰራሁት። ስራው ወደድኩት። ጂኦግራፊ ረሳሁት። በቃ ጂኦግራፊ ተረሳዛ። እና ዲስታንስ ላይ ስሰራ ይሄ ስራ እንዴት ነው ቅድስተ ማርያም ላይ ባለቤትየው በቃ ሼር ሸጥላ አለ ወጥረ ስራ ባርታለኝ ቋሚ አርገው የቀጠሉኝ የመጀመሪያው ሰው ነው። ምክንያቱም ሌላ ወዲያ ወዲህ እየተሯሯጠ የትርፍ ሰዓት ስራ እንትን ሲል ስለሚሰራ እኔ ጋር ሲደርስ ግን አንደኛ ከተማውን ገና በደንብ አላወቅኩትም። ስራ አሯሩጦ መስራት የሚያስችል አዎ። ስለዚህ ከገጠር እንደገባው ቅድስተ ማርያም ላይ ወጥሬ ሰራ። በጣም ከልቤ የሰራው ስራው በጣም ወድጀው። ግን ያው መጨረሻ ላይ በጥቅም ተጣላ። በተለይ ከአራቱም ተቋማት መግለጽ ይችላል። ለምሳሌ አብይ አዲ መምህራን ትምህርት ኮሌጅ እያለን ለመማር የመጣው የርቀት ትምህርትን በተመለከተ ፖስት ግራጁዌት ዲፕሎማ ለመማር ነው የመጣው እና ያ የትምህርት ዘርፍ በዲግሪ እና በማስተርስ መካከል ላይ ግልጽ የሆነ እንትን በደንብ አልነበረውም እና አንዳንድ ሰው ቢሆን አይ እንዲህ አይነት ነገር ነገ ከነገ ወዲያ መጻኢ ዕድሌ ላይ ያዛባል ምናምን ብሎ ቶሎ ፎርቶ ሊሸሽ ይችላል። እሱ ግን ያንን አንብቦ ብዙ ሞጁሎቹን አይቶ ጠቀሜታውን ተገንዝቦ ፐርሰቨር አድርጎ ወይም በትጋት ቀጥሎ ወደ ተግባር አውሎታል እና ተስፋ ቆርጦ የሚተው አይደለም እስከ መጨረሻ። እኔ ለወደፊቱም ተስፋ ይቆርጣል ብዬ አልገምትም። እኔ ራሴ አንዳንድ ጊዜ እንዴ ለምን ሌላ ትሞክርም? ይህ ሁሉ ልፋት ምን አገባ? ተቀጥሮ መስራትም እኮ ይቻላል። በደህና ደሞዝ ብትቀጠር ትችላለህ። ኖ ኖ፣ ይሄማ ዳር ሳላደርስ የሚል አመለካከት ያለው እና ጥንካሬው እኔ እወድለታለሁ። በአንድ ጊዜ ተስፋ የሚቆርጥ ሰው አይደለም። ቅድስተ ማርያም ከገባም በኋላ በጣም ብዙ ቻሌንጆች ነበሩ። እኒያን ተቋቁሞ ስራውም የመቋቋም ጊዜ ስለነበረ ብዙ በርቀት እንትን መስራት ባይዘ በጣም ድፍረትና ጥንካሬን ይጠይቃል እና ያንን ተቋቁሞ የሄደበትን የአርቲስቲክንም ሲያቋቁም እኔ እንዳጋጣሚ አንድ ሞጁልም ጽፌ የነበር ሶሻል ሳይኮሎጂ እና የሚያደርገው ክትትል በተለይ ይሄ ሰልፍ ኢንስትራክሽናል ማቴሪያልስ በደንብ እንትን እንዲሉ የሚያደርገው የነበረውን ጥረት በጣም አደንቃለሁ። በተለይ ደግሞ ይሄኛውን ተቋም እንትን ሲል ብዙ ቻሌንጆችን ብዙ መስዋዕትነቶችን ከፍሎ ጠንክሮ መያዙ እኔ የትጋት እንትኑን የማይበት ነው። ሌላ ፈጽሞ የማይገመት ሀሳብ፣ ወደ ነባር ማንነት ወደ ግብርና ስራ መመለስ። የትምህርት ባለሙያ አያሌው ጌታቸው አርብቶ አደር ለመሆን ወስኗል። ሌላ ላይፍ መቀጠል ነበረበት።
جبر يال نبر كودوال باك تو جبرنا. يكبت مادلبنا اربع تاسراو اندمي تاسبو قلالال نبرم تيغستن يميطيق كبار سرا نبر ورنا كورماوچ غزالو اكچوالي كليوش غادج مشيغارا ناظريت امطالو برت تكرايچي ادلبالو كذا كورما مادلب مشط بزنس است گباو معناتو گبرنان طلچو ادلب يتليوت اميگامو 12 تاكفل تماري يالو هولو رشا كالا بريطة مجار سالو أجدا كالا أجدا لو وكا كالا وكا لو يا مجي نو هودنا كلامي كتمر ساعت وچي مالتنا سلزي كريستيانو دو اكزيابير انجارا يوتال دو كو بات آمتا تاري كونو يالو يمرقو ينا دو كتا سلامو چو نيا غالو سلامو چو ورومو چو ناچو ينا سلامو چو زي عبرن يالا نو عرسي نو يا عرسي ورومو باب بفزات سلامو چو ناچو النسو مرقات ربي بودين كي حواسو إلالو إنجالا يوت آلانو سلاز بندي ملكو يتمر كوبت يعد كوبت إريا سلاهونا آل تلاو بوحالان دقالا دقو بطعام يتمر كو يانا بكو سمتا تلك بيزنس يسرر باتي ميشيل إريا نو يميلونا غر إيا قباي مطوان سلاز ورد قبر نام ملس لاني راس مطا تالن برا قل سنگا أردلبو مشهد عدس بيزنس نو نیزم بلو از سمارتو یوتت کبتی ارشا بری منام مت ابک انجی عدل بوله گپی ما کرد ببینی بالو مال کوالا کو سلزی زینیا و گاز مت اگن سنجا کورما و چون تاس گبینا ل سوست ور تابه علش من نوت گجالش من تعلش یا کبتی علا دل بسو نیان کورما و چهای عفیتی از راب سر او یالن دمی کنم رالو سوست ور کد رسا سوست ور کد رسو به حالا گن كبرت أسود تش كالشات شاتشوا يكسر شلون تيجوا الناس كذابلا يموفر عيشلو كذابلا يموفر كالشالو ما بلاتو لانش لوسنو كذابلا تزاد اللبو قجيمتو كبرت كاروت ولش كسوستنيا ور زتنا كنا رلا زتنا أن زتنا هولد زتنا سوست يالسير قبيشي ترفش يك أنا سليد مثل بيت هنيت أنا بفترةنا تزام يعمرو كورماوج عنده سجاشين بوجك ما يعرفوا تنو يمسلش أنا تتأيى شوي ليش هو تعب ليش تكفي كقادين يعكر عبرو يمسرات كسوق كار عبرو يمسرات في اللاجوتو بتأم كفي على نو اليوم عندنا هي بسالك قدم يعرفوا قادين يوتش أولد فريندز من اللون بدن باتو قوی مازن نه آوری مسرات دگوان دنیا کوری مسرات نگر آلو کس وچ کردمو بتام تغواب توی مسراتو نگر بتام خم مادن کاچو نگر و چوستنو غری زرفو لجت بیلم لمویا آلو کورو بتام کافیاله نو سونادن کالو بتالی نیه بلت اما کو غری درو جغرافی نو گن کزاب و حالا یرک اتمرتن به هجراتشونو ستش حالن دیون ذاك الدستماريا ميردستيكا مزيم ولن بوتاوش لي بمياولي تشعل اسواز ولا مادرقنا لما موقت لما دفر تنكر على في اللاغوتا اللو سنة طبعا بشي تارقان يا والف والف ومشن كل كمية لي اي بحري اللن تنشاتن كوي باينو قوتا الى هاي اندزيم ما هونه تاو منام نزا بسرا عالم هونه تنش تقاي تنال كيتشتو جن كجم ما يساعد يعني فاي هون بس راني تقاتشن هوني عليك هوني تنشي زغي ثومة تانا لما تزغي يالله سلو ديت اللي هي لين يعني بلو تنشي لجزيو أبهر رفا تنشي كوي تو جن نجارو جباو ناي كرتان يالو نبزي سودمو عاتو فتو يكرتاسي تيجي بتأم دسيلا يتلك سوما جلتشاو يهينو إندا أبهر رفا الكرب يو بزانغ زي بن كورارف لزاري ومتن عن نبك عم نبر يو بزينو من التوقو يتمر تمويا لك كفتنو عندي كقبوبت بك أدلالو أي وطوتن إلى البالي تاريكات جن نام ولا قوارد أمويا من ملس فلقة اللهم كوالي
በጣም ነው እልህ ያዘኝ እንዴት የሰራሁት ነገር ይሄ ነገር ደግሞ በጣም ፓወርፉል የሆነ እንደሆነ ገብቶኛል የርቀት ትምህርት የሚባል ነገር ሌሎች ሀገሮች እንዴት እንደተቀመጡበት እንዴት ለውጥ እንዳመጡበት ብዙ ነገር ስላነበብኩኝ የግብርናው የከብት ማድለቡን ስራ ከያርድ ስቲክ ከታርጌ ሶታ በራሴ እንደምጀምር ያመንኩ ነው ተጣሁት ከዛ ኮርማዎቹ ጋር ያለውን ቢዝነስ ኦልሞስት አንድ 10 አመት ፕላን አረኩ ስለዚህ ከ2002 ላይ ነው ከያርድ ስቲክ ትቼ ወጣሁት እስከ 2011 ቆላ ደጋ ይወጣው ይወረድኩ ቤት ሸጣለሁ ቤት ገዛለሁ ሸጣለሁ መሬት እንደዚህ የኮርማዎቹንም ስራ በጣም ሰራሁና የተወሰነ ሳንቲም መቋጠር ጀመር አኬም ባክ ቱ ሬኔሳንስ አቶ አያሎ ጌታቸው አሁን ፈጽሞ ተቀጣሪ ሆኖ መስራት ፍላጎት የለውም ራሱ የሚመራውና የሚያዝበት ተቋም መመስረት ፈልጓል የርቀት ትምህርት ብዙ ጊዜ ድንበሮችን አቋርጦ መሄድ የሚችል ሲስተም ነው የተማርነው ቀደም እንደነገርኩሽ ኢንድራ ጋንዲ ናሽናል ኦፕን ዩኒቨርሲቲ ነው ኢንድራ ጋንዲ ናሽናል ኦፕን ዩኒቨርሲቲ ሜጋ ዩኒቨርሲቲስ ከሚባሉት በሚሊዮኖች የሚቆጠሩ ተማሪዎች ያሉት ዩኒቨርሲቲ ማለት ነው የሚሰራው ህንድ ውስጥ ብቻ ሳይሆን በመላው ዓለም ነው ስለዚህ ያንን ያያየው ስለሆነ የተማርኩት እኔም የምጀምረው ተቋም በኢትዮጵያ ሳይወሰን ሌላ ዓለም ላይ መሄዳለሁ የአርቲስቲክን ትቼ ስወጣ የራሴን ጀምራለሁ ብዬ ያስኩትን አቋም አሁንም አጠንክሬ መሄዳለብኝ የሚል ሀሳብ ነበረና ሁሉንም ነገር አጣራሁና ኢቨን ለመኖሪያ የሚያዘጋጀውትን ቤት ሸጥኩና ወደ ሪኔሳንስ መጣሁ መቼ 2011 ላይ ጀምሮ ነው 2011 ፍቃድ ለማግኘት የሚያስችል ቅድመ ዝግጅት ተሰራ 2012 ላይ ህዳር ላይ ፍቃድ ተሰጠን ከህዳር እስከ የካቲት ከአዲስ አበባ ሳንወጣ ቢሮዎች ከፋፈትን ሰራተኛ ቀጣጠርንና ማስተዋቂያ ሰራርተ ስንንቀሳቀስ ወዲያው የመጣው ምንድነው ኮሮና ከሀገርና ከአጉር አልፎ ዓለም አቀፍ ስጋት የነበረው የኮቪድ ወረርሽኝ በአያሌው ስራና ህልም ላይ ትልቅ በትሩን አሳርፏል። ሰራተኛም ደነገጠ። አጠቃላይ ሀገሪቷ ላይ ከፍተኛ ድንጋጤ እንደነበረ ያው ታስታውሻለሽ። ከዛ ተማሪያን መዘግብ ምንድነው የምናደርገው የቢሮ ኪራይን ከፍላለን ሰራተኛ ደሞዝ ከፍላለን። ኪሳራ ነው። ከዛ በኋላ ወደ ምንድነው የተመጣው ወል ለብቻዬ ተብሎ የታሰበው ነገር ነው ይሄ ነገር ፓርትነሮችን መፈለግ መከዳ አለበት ወደሚል በተወሰነ መልኩ ፓርትነሮችን ያሳተፉ የመሄድ ነገር ውስጥ ገባን በዚህ ሂደት እንግዲህ ጠንቀር ያሉ ሰዎችም አሉ ዓለም አቀፍ ኤክስፖዠር ያላቸው ሰዎች አሉ ሪኔሳንስ ኢትዮጵያዊ መነሻ ዓለም አቀፋዊ መዳረሻ ምክንያቱም ስራው አገር ውስጥ ሰሪዋለሽ ወረቤት ሀገር ትጃለሽ ሌላው ዓለም ላይም ትጃለሽ ወደ ምስራቅም ወደ ምዕራብም ወደ ደቡብም ወደ ሰሜንም ስትፈልጊ ከሌላ ተቋም ጋር አብረሽ ትሰሪያለሽ ወደዛ የሄድሽም ሌላኛውን ተቋም ወደ ያመጣሽም የሚሰራበት አይነት ስራ ስለሆነ ይሄ ኦፕን እና ዲስታንስ ለርኒንግ የምንለው ሲስተም እኛ ሀገር ገና ሙሉ ተቀባይነት ያላገኘ በፖሊሲም በደንብ ርቅቅ ብሎ ሌላው ዓለም ላይ እንደሚሰራበት ገና አገልግሎት ላይ አልዋለም እንጂ በጣም ሰፊ አቅም ያለው ከኢኮኖሚ አኳያም በጣም ሊሰራበት የሚችል ትምህርት ከመስጠትና የትምህርትን አገልግሎት ለበርካታ ህዝብ የትም ቦታ ላለ ህዝብ ተደራሽ ከማድረግ አኳያ ከመደበኛው ፕሮግራማችን የተሻለ ሲስተም ነውና እዛ ላይ ፎከስ አድርገን እንግዲህ አሁን እዚህ ጋር ደርሻለሁ ልሻለሁ የርቀት ትምህርትና የርቀት ትዳር መጨረሻው አያምርም በሚባልበት ማህበረሰብ የርቀት ትምህርትን የሙጥኝ ማለቱ ለምን ይሆን? አሁን ቴክኖሎጂ መጥቷል። ቴክኖሎጂ እንግዲህ ዓለም ወጣ ገባ ያላትም በዚህ ዘመን ነው የሚባለው። ለምን በቴክኖሎጂ የማይደረስበት ቦታ የለም ነው የሚባለው። ወደዚህ ስራ ሲመጣ ብዙ ተቋማት የሉም በአንድ ምንድን ነው የሚባለው? ዩኒ ሞዳል ነው የሚባለው ባንድ አይነት አግባብ ብቻ ትምህርትን የሚሰጥ እሱ አግባብ ምንድነው በዲስታንስ እና ኦፕን ለርኒንግ ሲስተም ማለት ነው ይሄ እንግዲህ
ህንፃዎች ተሰርተው አስተማሪ በቋሚነት መኖሪያም ተከራይተሽለት እየኖረ የሚሰራበት አሰራር በጣም ውድ ከመሆኑ የተነሳ ሌላው ዓለም ላይም እሱን ባይተውትም በጣም በስፋት ወደዚህ ወደ ኦፕንና ዲስታንስ ለርኒንግ እየተመጣ ነው ያለው። በርግጥ በመደበኛው ላይ አንሄድም ማለት አይደለም። እንደ ቢዝነስ ሰሪው ወደ ዝቅተኛው ደረጃ ሁለተኛ ደረጃ አንደኛ ደረጃ ኬጂ ምናምን እየተባለ ለከደ የሚችልበት አሰራርም አለ። እዚህ ጋር ግን እኔ ሙያዬ ምንድነው? የርቀት ትምህርት ነው። የተማርኩበትም የሰለጠንኩበትም የሰራሁበትም ነው። ይሄን ስራ በጣም መስራት ይችላል ብዬ አምናለሁ እኔ ማለት ነው። ሌሎችም ከኔ ጋራ ጆይን ቢያደርጉ ስራውን በደንብ አድርገን ልናራምደው እንችላለን ነው። በዚህ ምክንያት የትምህርት ቢዝነስ ልክ ቡናን ኤክስፖርት እንደምናደርገው ኤክስፖርት የሚደረግ ስንዴን ኢምፖርት እንደምናደርገው ኢምፖርት የሚደረግ ቢዝነስ ሆኗል በአሁኑ ሰዓት። እና ለምንድነው ወደዚህ የመጣ ነው? እንደ ተፈለገ ሆኖ መራመድ የሚያስችል የትምህርት ስርዓት ስለሆነ ነው ብለን እናስብና እንደ ሞቶ የሚዘነው አቋማችንን የሚገልጽልን ቀድም ለመናገር የሞከርኩት ነው። በአማርኛው ኢትዮጵያዊ መነሻ ዓለም አቀፋዊ መዳረሻ ነው የሚለው። በእንግሊዝኛው ኢትዮጵያን ኦሪጂን ግሎባል ዴስቲኔሽን ነው የሚለው። ስራው ፈረንጅ ብቻ የሚሰራው እንዳውም ወደፊት እኔ በማስበው እያየ ነው በመንሄደው ነገር የትምህርት ስራ አድካሚ ስለሆነ ፈረንጆቹ ከአድካሚ ስራ እየወጡ ነው እየሄዱ ያሉት። አድካሚውን ስራ ምን ሰራው እኛ ነን። ስለዚህ እኛ ጋር ያለውን ስራ ከኢትዮጵያ ባለፈ ሌላ ዓለም ላይ እንድንሰራ የምንችልበት እድል ሰፊ ነው የሚል እምነት ስላለ ስራው ድንበር አቋርጦ ይሄዳል። ድንበር አቋርጦ ሲቴጂ ካፒታል ሬዝ ማድረግ ከተፈለገም በደረሽበት ቦታ እንዴት ነው ስንቅ ያሟሉ መሄድ የሚባል አይነት ነገር አለ አይደል? ያንንም የሚያስችል ሲስተም ነው። በቀላሉ ቀላል ነው ይዞ ሙቭ ለማድረግ። ሰው በትንሽ ተስፋ ይቆርጣል። እሱ ግን ስለማይቆርጥ ያንን ወድለታለሁ። እኔ እንደሱ ጥንካሬ ቢኖረኝ እንደሱ አይነት ተመክሮ ቢኖረኝ የሚል ምኞት አለኝ። ግን የሱም አልወድላት ምንድን ነው? ቁጡ ነው። በትንሽ ነገር ይቆጣል። ምንም ቶሎሬት ማድረግ አይችልም። ይሄንን እኔም መክረው ላይ እንደዚህ እየተቆጣህማ ስራ ልትሰራ አትችልም፣ ልታሰራም አትችልም እያልኩ ያው እንመካከራለን። ጓደኛን ይዞ የማቆየት ችሎታ ብዙ ጊዜ የሰዎች ግንኙነት ላይ እያየሁት ያለሁት እኔ የማህበራዊ ሳይኮሎጂ መምህር ነኝ። እንደ ማህበራዊ ሳይኮሎጂ መምህር አንዳንድ የማየው ነገር ሰዎች ጓደኝነትን ለሆነች ለአጭር ጊዜ መስርተው ከዛ በኋላ የማይፈልጉት ነገር ትንሽ እንትን ካለ ልዩነት ምናምን ወይ እንትን ካለ ገሸሽ ያደርጋሉ። ግን እያለው ጓደኝነትን ጠንከራሮ ረጅም ጊዜ የማቆየት እንትን አለው። እንግዲህ እኔ ጋር 24 ዓመት እየሆነን ነው። ያንን ከእኔ ይልቅ እሱ የበለጠ ያንን ይዞት ነው ለማቆየት የቻል ነው። ያንን አደንቃለሁ። ከዛ ውጭ ግን ፈተና ቢበዛበትም ያመነበትን የስራ ዘርፍ በጣም ይገፋል። ይህን አብይ አዲ የማይቻለው፣ ቅድስት ማርያም የማይቻለው፣ የአርዲስቲክ የማይቻለው፣ እዚህ የማይቻለው እና አንዳንዴ አሁን ጠንካራ ስራዎችን ገፋና ግን ቻሌንጁ ከበድ ካለ ልንተወው እንችላለን። ሰዎች ይህን ያደርጋሉ እና ቻሌንጅም ሲከብድ ጭምር ገፍቶ ሂዶ እንትን የማለቱ ነገር ለብዙ ሰው ትምህርት የሚሆን ይመስለኛል። ለእኔ ትምህርት ሆኖኛል። ኢንዲራ ጋንዲ ናሽናል ኦፕን ዩኒቨርሲቲ እኛን ሲያስተምረን መደበኛ ፕሮግራሙን ይዘው መጥቶ አይደለም የሚያስተምረን። እኛ መደበኛ ፕሮግራም ላይ እናስተምር ነበረ። መደበኛ ስራችንን እየሰራን ሳናቋረጥ ትምህርቱን እየተማርን ነበረ። እንዲህ የሚያስችለው ምን አይነት ትምህርት ስርዓት ነው ብለሽ ብትይ ይሄ ኦፕን እና ዲስታንስ ለርኒንግ ነው። ኤዘር በፕሪንት ቤዝድ መጽሐፎችን ታደርሸዋለሽ፣ እኛ ሞጁል ነው የምንለው። አለበለዚያም ደግሞ አሁን ኦንላይን ሆኗል። ኮምፒውተር ኢንተርኔት ካለ ሰዎች ምንም እንደውም እንደ ለፕሪንት ቤዝድ እንደውም ሀገር አቋርጦ የመሄድን ያህል በወራት በሁለት ወራት በሶስት ወራት እንደዚህ ምናምን መመላለስ ሳያስፈልግ ኦንላይን መጣ። ፈተናውም ኦንላይን፣ ትምህርቱም ኦንላይን። ሰዎች ባሉበት ቦታ ኔትወርክ እስካለ ድረስ
ሊማሩበት የሚችሉበት ፈተና ሁሉ ሊወስዱ የሚችሉበት ስርዓት እየሆነ መጥቷል። ይሄ ማለት ምን ማለት ነው? ዘመናዊው የትምህርት ስርዓታችን ከ ይሄ ለከኛ ካርሲ መተና አዲስ አበባ ዩኒቨርሲቲ መግባታችን ቀርቶ አዲስ አበባ ዩኒቨርሲቲ ወደ አርሲ የሚመጣበት ያ ሲስተም ነው የተፈጠረው አሁን። እና ይሄንን መስራት የሚያስችል ስለሆነ በጣም ጠቃሚ የትብርት ስርዓት ነው። እሱን እኛ እንግዲህ እንደ ቢዝነስ ጀምረን እየሰራንበት ነው ያለነው። የባለ ታሪካችን ሌላ ድንቅ ተሞክሮ ልዩ ተሰጥኦ አያሌው አንቆራቋሪ ነው። ከሰላ እስከ 6 ኪሎ ግቢ በጥበብ መንገድ ተጉዟል። ትምርት ያለ አልገፋበትም እንጂ የጥበብ ባለሙያ ሆኖ አንዳንድ ስራዎችን ሞክሯል። በልጅነት የማይሞከሩ ነገሮች አሉ። ግብርናው ላይ ስንሰራ አጨዳ ስናጭድ እናንጎራጉራለን፣ አረም ስናርም እናንጎራጉራለን፣ ከብት ስንጠብቅ እናንጎራጉራለን። ይሄ ማንጎራጎሮ ኤክሰርሳይዝ ሬዲዮ እየሰማን የታዋቂ ዘፋኞችን ዘፈኖች እየኮረጅን እያንጎራጎርንባቸው እንቆያለን። ትምህርት ቤት ስንገባ ደግሞ የሙዚቃ ፕሮግራም አለ። የሙዚቃ ትምህርት እንደ አንድ ትምህርት ስለሚሰጥ ማለት ነው። እና እዛ ላይ ጥሩ ተማሪ ስትሆኝ መቶ ምናምን ስኮር ስታደርጊ፣ በእኛ ጊዜ ደግሞ የቀበሌ ኪነት የሚባል ነበር በደርግ ዘመን ማለት ነው። እዛ ላይ ወደ ቀበሌ ኪነት ሄድን፣ ገባሁ። እዛ ላይ ጥሩ ድምፃዊ ሆኜ የተገኘው ቀበሌያችንን በወረዳችን የማስጠራት ምናምን፣ ከዛ ደግሞ እንደገና ወረዳችንን በአውራጃ አውራጃ ላይ ደረስኩና የአሁኑ አርሲ ዞን ያኔዋ አርሲ ክፍለ ሀገር አሰላኪነት የሚባል ነበረ ተመረጥና እኔና አንድ ጓደኛ ልክ ከአውራጃ ወደ ክፍለ ሀገር ለእኔ ስንል አባቴ አስቆመኝ እዛ ጋር። አይ አንተ ዘፋኝ ከሆንክ አጠቃላይ ህይወት ነው የሚበላሸው። ስለዚህ ያለ አማራጭ ወይ ቀጥ ብለህ መማር፣ አለበለዚያም ወጥተህ እርሻን ማረስ ነው። እርሻ ከማረስ መማሬን እመርጣለሁ አልኩ። ትምህርት ቀጠልኩ። እንግዲህ ውጤት መጣና ዩኒቨርሲቲ ስገባ አዲስ አበባ ዩኒቨርሲቲ ነው አጋጣሚ ነገር ሆኖ የደረሰኝ። አዲስ አበባ ዩኒቨርሲቲ የባህል ማዕከል አለው። እነኚህ የትወና፣ የድምፅ፣ የሙዚቃ መሳሪያ እነኚህን ስልጠናዎች ይሰጣል፣ ወይም ችሎታ ያላቸው ሰዎች እዛ ገብተው አንዳንዴ ዝግጅቶች ሲኖሩ ያ የባህል ማዕከሉ የኪነት ቡድን ዝግጅት ያቀርባል። ስለዚህ እዛ ላይ ማስታወቂያ ወጣ፣ ተወዳደርን። ብዙ ነን። አሁን ስሙን በደንብ የማላስታውሰው የጎጃም ልጅ ነው። ተወዳደርን፣ ሁለታችን አለፍን። ስለዚህ ዩኒቨርሲቲ ላይ ገባን፣ እዛ ባህል ማዕከሉ ላይ ገባን። ልምምድ አለ። ተለማምደን እንትን ስንል የሙዚቃው መሳሪያ ድምፅ ተከትሎን ዶርም ነው የሚገባው። ሳየው ከጥናት ጋር አብሮ ማሄድ ነው። አይ ትምህርቴ ልጨርስና ከዛ በኋላ ቀጥላለሁ ብዬ ተኩት አቆምኩት እያለ ግራጁዌት አደረግኩኝ። ስራ ስንመደብ ደግሞ አስተማሪ ሆኜ አሰብ ሄድኩ። አሰብ ደግሞ እንዲህ አይነት ነገር ኤክሰርሳይዝ ለማድረግ ምቹ ኢንቫይሮንመንት የለውም። ይሄ ማታ ጭብ ቀረ። አዎ በዛው እየቀረ መጣ። ሙከራው ወይም ደግሞ ታለንቱ ነበረ። ካላሳደግሽው በጊዜ ሂደት ይሞታል። እና አሁን ምናልባት በሽምግልና ይሞከር እንደቀረ ይቅር፣ የሚታወቅ ነገር የለም። ለጊዜው ግን የለም። አሁን ሌላ ስራ ላይ እያለው ጌታቸው አሁን በእድሜም በስራ ልምድም በስሏል። እናም ለሌላ ትልቅ ስራ ራሱን አዘጋጅቷል። መነሻው ሀገራዊ፣ መድረሻው ዓለም አቀፋዊ የሆነ ተቋም መስርቷል። አሁን ጉዳዩ የዲስታንስ እና የኦፕን ለርኒንግ ነው። እንግዲህ ባለትዳር ነኝ። ሶስት ልጆች አሉኝ፣ ሁለት ወንዶችና አንድ ሴት ልጅ። አባቴ በጣም ትልቅ ሮል ሞዴል ነው፣ አርአያዬ ነው። ግብርና ላይ ጎበዝ ነበረ። ጉብዝናውን ተከትየዋለሁኝ። መጽሐፍ ይገዛል፣ ያነባል፣
مسافة جزالله أنا بالله هو بيه مسافة ما جزاتنه يمجزاوني هل ثانه بالله وين ده تيجي كده تام جزالله إذا سانتي بري جلأك هلا جزالله من ما ينترس لا يهون نا قدي أباتي بهيو تيلا ما هو نعرفه نا تعلج قدي ببي تسب أسران دلني تقولنو كزاوست بهيوت يالنو سمنتنا أنا اللي بيتسبي أراد تاني على جنبي هنا اللو نجار بزيم بزوفة تناي توالي هنا اللي ما قوام بزوفة تناي توال يهونجي تسفال قرطب بانو صفر سبت بليلاو سيجن صفر سبت سيجن با نا عايزو تسفال تقرط تسفال مقرط لما نم ما يبجي عندك أني ساكاي هونال أني من أجره ملك تمن دينه بزي زرف إنجري كهايا قلت كهايا صوص تعمت بلاي وراها قلت تعمت على كوابي بزي زرف أنت بلو على الجوت على الوريدي نا عندي مياه بجزي مكان بانا جرنونا جنبتو زيادة رسونا جرلي تالين جوتشم كان ميقات مبيون ودو على سايلو سكما تشارشا قفتو بزي بارك التمرت تلي سفيت أستوازون دي أدرك ما برتاتات المفلقه تمال كاشو تشاتشن كبالي تاريكاتشن كقبريو كتماريو كممرو كتمرتبالوميو كقب تاربيو كنغورا قواريو كتاكو عمريونا أستداداريو كاتوا يالو جيتاتشو هيو تنناس روج بزوكم نغروتشن انداغي ناتشو نامنا لن انهو يمج أرشاو مالكت يا ركعت مهرت إثيوبيا أست يالله بوتا عن الأرضكم بمنجست أكلات بكلم بمهابرة سو بكلم بتماريو بكلم إهنن يتمهرت سرعات لما صادق يمنجست تقل بتأم وصينا نيا قرلا يا هون يونيسا على University of South Africa زي أكاكي عندك بيالله بماسترز بروغرام بتماريو تشي نيا قرلا يستمرال نجركن كذا يونيفرستي لمدوستن بعلم لين ثواك إنه بنجرات شلا يونيسا قدمت جماري كمي بارو تاندونو تروت مرتي ستال تبرون كمي تامن باتشو عندونو نجار يتمرت سرعة تاچين بتالي بزي ب open and distance learning لاي يمر بنيا برنامجوني هال على دعم يمر بنيا برنامج تاچين بزوجي غرال لبث ما صار دعال لبث ما شاشال لبث نيالن نيالنونا منجست يونيسا متوزي سيسارا بزونا غرنا ميسارا ينيا يسوهايل نيانو من لاستمرني كبار ينيا ينفرسيوش إثيوبيا زي كوش ماستمر على باتشو بمن بديستانس مالتنا كذي ينفرسي عند لمد من لواوج عم درك النت ما متعتو طرونا غرنا كن زي سي كوي ينيا ينفرسيوش لمدون بدم بلا مكسم راساتشو ما زجاج ما شال على باتشو لمد مكسم ما شال على بات نجاريوم تنهرت كتسرابت مياوات على بيزنسنا قلنا زملو باير باير مالكو مسرع كونه أيهونهم نو هلا في نت ميتايكنا أن إهنا ناس تلا اللي فعلوا هيتوا نشات أنا ما مسجنا لو زاوية ريستلين لبودنوم لانشوف